ብሔር ከእግዚአብሔር ነው። የኢትዮጵያ ድንቁርና መሃይምነት ሌላ ነገር ሳይሆን የፈጠራትን ሁኒያላትን አምላክ ካለማወቋል። በእርግጥ በሀገር ተስፋ የመቁረጥ ስሜት ገጥሞት ያውቃል። ስለዚህ ህዝብ መስማትም አልፈልግም፣ ስለዚህችም ሀገር መስማትም አልፈልግም። አሁን ኢትዮጵያውያን ስለ ክልል መጣላት አለባቸው? ከቻይና ጨርቅ እየገዙ ቀዳሚ የበረከት አስተማሪ ናቸው የሚል ነገር ተክሰው ነበር። ጴንጤ ማለት ኦርቶዶክስ ማለት ካቶሊክ ማለት አድም ዘማሪም ዘምሮ ወይ እንድተባረኳትል በቃ እንደዚህ ጋር በኢየሱስ ስም ብሎ ይገስጻል። ይሄንን ወንጌል ከያዝን ለውጥ ማምጣት ለምን አቃተ? እኛ ወንጌላዊ ከዚህ ከቆሻሻ ከተማ ነፃ እንወጣ ዘንድ የብዙዎቹ ቆሻሻ ቤት መርገፍ አለብን። በእድሜ በጣም ሄጅ ያሉ አልነግርም። አዎ ችግር ቁጥሩን አንፈልግም። በኢትዮጵያ ውስጥ በጣም የሚያሳዝነው እኛ ቅናት እና ምቀኝነት መርገም በምድርቷ ላይ መርገም ሆኖ ያስጨነቀን ነገር ነው። በተለይ ለንስሐ ለእርቅ ኦልድ ፋሽን ነው የሚል አይነት አስተሳሰብ በኦርቶዶክሶች ውስጥ ሆኖ ጴንጤዎችን አይዋቅ፣ በጴንጤዎች ውስጥ ሆኖ ካቶሊኮችን አይነካም። መንፈስ አንድ ነው። ሚስቶቻቸውን እየገደሉ ከሞቱ ሴቶች ጋር ይተኛል። ያንተ ጥያቄ ካለቀ ዓለም ተፈወሰ። ሰላም ጤና ስትልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ክያሾ ጀምሯል። እንደምታውቁት አሁን ያለንበት ወቅት የበዓል ወቅት ነው። አዲስ ዓመትን ተቀብለናል። የ2017ን በዛ ሳምንት ላይ ያለ ነው። ስለዚህ የመጀመሪያውን ሳምንት የአርብ የመጀመሪያ መርሃ ግብር ላይ እንገናኝ ነው የተገናኘ ነው። ስለዚህ በዓሉን አስመልክቶ የተለያዩ መልእክቶችን በተከታታይ እያደረስናችሁ ነው። ዛሬም ከዛው ከበዓል መልእክት ሳንወጣ እንግዳ አድርጌ ጋብዤላችኋለሁ። በዓሉን አስመልክቶ ምክርም የተለያዩ ሀሳቦችን እንድንካፈል ዛሬ ከአትላንታ የኢትዮጵያ ወንጌላዊት ቤተክርስቲያን ዋና መጋቢ የሆኑትን ቄስ ዶክተር ቶሎሳ ጉዲናን ጋብዣለሁ። ብዙ የምንማክረው ብዙ የሚመክሩ ጉዳይ ይኖራል። ስለዚህ አብራችሁ እንድትቆዩ እየጋበዝኩኝ በኮሜንት መስጫው ላይ እንዲሁም ስክሪኑ ላይ ባለው አድራሻ ኮሜንታችሁን፣ ሀሳባችሁን እያካፈላችሁን አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ጊዜ። አብራችሁን ቆዩ። ዶክተር እንኳን ደህና መጡ። እንኳን በደህና ቆይ። በጣም ነው ደስ ያለኝ ዛሬ። ለምን ደስ አይል? ከብዙ ጉጉትና ናፍቆት በኋላ ስላገኘው። እኔማ ጓጓው ሲሉ ደስ ይለኛል በጣም። ምክንያቱም ብዙ ጊዜ ወይ ሊሄዱ ሲሉ እንገናኛለን ወይ ሲመጡ ደግሞ የሚመጡት በጣም በብዙ የታጀቡ ፕሮግራሞች ነው፣ እቅዶች ይበዛሉ እና ፕሮግራሞች ስላሉ መካከል ማግኘት አይቻልም እና ዛሬ ሲሳካ ደስ አለኝ። በጣም ነው የማመሰግነው። አሁን ያለንበት ወቅት የበዓል ወቅት ነው። መግቢያም ላይ ተናግሬ ያለው በተለያዩ ሚዲያዎች ላይ መልእክት ሲያስተላልፉ ነበረ። እኔ በእርሶ ላይ የነብይነት ጸጋ እንዳለ አምናለሁ እና እንደ ነቢይ አዲሱን ዓመት አስመልክቶ 2017ን የሚነግሩን መልእክት አለ? ከእሱ ብንጀምር ትንቢታዊ መልእክት። ባለፈው 2 ሳምንት ከእንቅልፍ ተነስቼ እንደዚህ መጽሐፍ ቅዱሴን ሳነብ ከሉቃስ ወንጌል ምዕራፍ 13 ከቁጥር 10 ጀምሮ ጌታ ኢየሱስ ክርስቶስ ለማስተማር ወደ መኩራብ ሄዶ አንድ 18 ዓመት በጣም በሕይወቷ በኑሮዋ ብዙ የተቸገረ የጎበጠችን ሴት አይ ከዚያ በኋላ ወደ እሱ ጠራትና አንቺ ሴት ከድካምሽ ተፈውሰሻል ይላታል። ያ የሚያስደንቅ ነው። እና ከዛ መጣ እጁን ጫነባት። ከዛ በኋላ ቀና አለች፣ እግዚአብሔርን አመሰግነ ይችላል። 18 ዓመት አንድ ሰው እየጎበጠ ሌላውን ማየት ቀና ብሎ ማየት ሳይችል ሲሄድ በጣም በጣም የሚያሰቅቅ ነው። ያቺ ሴትዮ ግን በኋላ ጌታ ኢየሱስ ሲናገር ይቺ የአብርሃም ልጅ ናት ይላል። እና 18 ዓመት ሳይደክማት ወደዛ ወደ ምኩራብ መመላለሷ እና ከዛ በኋላ አንድ ቀን የእሷ ቀን መሆኑ የጌታ ኢየሱስ የተገኘበት ቀን መሆኑ ጌታ ኢየሱስ ክርስቶስ ሁኔታዋን ማየቱ ከሁኔታው በቃ ወደ ራሱ ጠርቶ
ከሁኔታዋ እርሷ መፍታቱ ይሄ የሚያስደንቅ ነው። እኔ እሱ በቃ ውስጥ የገባ ብዙ ጊዜ አንብቤ ያለው ነገር ግን እንዳሁኑ የገባኝ ጊዜ የለም። እና ጌታ ኢየሱስ አልኩኝ፣ አንተ ለዚች ሴትዮ ብቻ ብትመጣ ይበቃል። ቀና በያላት ቀና አለች። ለእኔ 2017 ለኢትዮጵያ ሕዝብ ለዘመናት ካጎበጠው፣ ለዘመናት ከተጫጫ ነው፣ ለዘመናት ካደከመው ራሱን እንጂ ሌላውን ማየት እንዳልች ሳይችል ለኖረው የመቀና ብሎ የማየት እርስ በርስ የማየት እርስ በርስ የመያያዝ እርስ በርስ የመተራረቅ የመደናነቅ የመተቃቀፍ አመት ነው ብዬ ነው ማምነው። ማርቲን ሉተር የሚባል ቸርች ሪፎርመር በቤተ ክርስቲያን አዳሽ የነበረ ምን አለ፣ የጎበጠ ቀና የማይል ሰው ራሱን ብቻ ነው የሚያየው፣ ቀና ሲል ሌላውን ማየት ይችላል። እና ስለዚህ ጌታ ኢየሱስ ክርስቶስ ምድራችንን ወደ ራሱ እየጠራ ነው። ህዝባችንን ወደ ራሱ እየጠራ ነው። ወደ ራሱ ጠራት፣ እጁን ጫንባት፣ ቀና አለች። የእግዚአብሔር እጅ ስጫንብን ቀና እንላለን። ከተያዝነበት ካጎበጠን ካሰረን እንፈታለን። በቃ በእግዚአብሔር አይን መተያየት እንጀምራለን። በምስጋና መንፈስ መተያየት እንጀምራለን እና የእስራኤል አምላክ እግዚአብሔር ይህንን አመት በጦርነት የጎበጠ ህዝብ፣ በጥላቻ የጎበጠ ህዝብ፣ በዘረኝነት የጎበጠ ህዝብ በቃ ራሱን በመውደድ ብቻ የራሱን ብቻ በማየት በክልል የጎበጠ ህዝብ በናዝረቱ በክርስቶስ ኢየሱስ ቀና ቀና ማለት የሚጀምርበት እና ቀና የሚልበት አመት ነው ብዬ ነው የምጸልዩ የማስበው የማምነው። የሰሞኑን አንድ ሚዲያ ላይ መልእክት ሲያቀርቡ እየሰማው ነበርና ስለ ኢትዮጵያ ኢኮኖሚ፣ ስለ ኢትዮጵያ የተለያዩ ጉዳዮች አንስተው የኛ ችግር ይሄ ኢኮኖሚያዊ አይደለም ወይም ደግሞ መሰረቱ ይሄ ከሚታየው ዓለም የተነሳ አይደለም የሚል ነገር አንስተው ነበርና ከጨለማ አንጻር ወይም ይሄ ድንቁርናችን ኢኮኖሚያችን የሚመጣው ችግሩ ከሌላ ምንጭ አለው የሚል ነገር ጠቅሰው ነበር። ያን ሀሳብ ማንሳት እንችላለን ዶክተር? ምንድን ነው የኢትዮጵያ ድህነት፣ የኢትዮጵያ ጦርነት፣ የኢትዮጵያ ድንቁርና መሃይምነት ሌላ ነገር ሳይሆን ኢትዮጵያ ፈጣሪዋን የፈጠራትን ሁኚ ያላትን አምላክ ካለማወቋን። የእኛ ጦርነት አንዱ ሌላውን የሚገልበት ለመግደል የሚያስብበት ምንም ምክንያት የለ። ይሄ ምንድን ነው? ፈጣሪውን የማያውቅ ሰው ወንድሙን አያውቅም። ፈጣሪውን የማይወድ ሰው ሌላም መውደድ አይችልም። እና ስለዚህ ነገሩ ከእግዚአብሔር ጋር የተገናኘ ነው። ከፈጣሪው የተለየ ህዝብ፣ የፈጣሪውን የማያውቅ ህዝብ፣ የማያከብር ህዝብ፣ የማይወድ ህዝብ ሌላውን ወዳለሁ ማለት ሌላውን አውቃለሁ ማለት ዘበት። ምክንያቱም እኔን ማንነትን ቶለሳን የፈጠረውን ካላወቅኩ ሌላውን ሰው እንደ አምላኬን ካላወቅኩ እንደ ሌላውን ሰው አውቃለሁ። እና የህዝባችን ጦርነት፣ የህዝባችን ድህነት፣ የህዝባችን ችግር ሌላ ነገር አይደለም፣ የፈጠረውን አምላኩን አለማወቅ። ክርስቶስ ኢየሱስ ወደ ዓለም የመጣው ይህንን የእግዚአብሔርን በረከት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ፍቅር ሊገልጥልን ነው። እኛ ግን ክርስቶስ ኢየሱስን እንደ ወሬ ወሰን ነው እና ስለ እሱ በህይወት አናቆም፣ በታሪክ እናውቀዋል። ታሪክ ነው ለእኛ ግን በህይወታችን ውስጥ ቢገባ ክርስቶስ ኢየሱስ ውስጣችንን ይለውጥና ብርሃን በውስጣችን ይገባና ከብርሃኑ ጋር ፍቅር ይገባል፣ ማስተዋል ይገባል፣ እውነት ይገባል። ምንም የሚያቆመን የሚያቅተን ነገር አይኖርም ነበር። አሁን የኢትዮጵያ ችግር ከላይ እስከታች እግዚአብሔርን ያለማወቅ፣ ፈጣሪን ያለማወቅ፣ እግዚአብሔርን ያለማወቅ ችግር ነው። ይሄ ወንጌል እኛ ጋር አለ። ለምሳሌ
ወንጌላውያን በመንለው ማቀፍ ውስጥ ብለን እናምናለን። እርሶ መልእክት ሲያስተላልፉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለኢትዮጵያ ካቶሊካዊት፣ ለሁሉም በጋራ መልእክት ያስተላልፉበት ጉዳይ አለ። ግን አንዳንድ ሰዎች ያነሳሉ፣ እኛ መካከል ወንጌል አለ፣ እኛ መካከል የኢየሱስ መረዳት አለ፣ እኛ ያዝነው ወንጌል ደግሞ ለሁለንተናዊ ለውጥ እድል የሚሰጥ ነው ብሎ ይላሉ። ታዲያ ይሄንን ወንጌል ከያዝን ለውጥ ማምጣት ለምን አቃተን? እኛ ወንጌላውያን ወንጌልን ይዘናል፣ በታሪክ ይዘናል፣ በግል ድኔን ይሆናል። ነገር ግን ወንድሞቻችንን በሚደርስ አገሪቷን በሚነካ በሚሸፍን በሚለውጥ ክብር የእግዚአብሔር ሙላት በላኪ ላይ አልተገለጠም። በጉባኤያችን ያ የለም። በጉባኤያችን ያለ ያለው ወሬ ነው። በጉባኤያችን ያለው ለእንትን ለአምልኮ እንሰበሰብና በማዕከሉ ስለ እርስ በርስ፣ ስለዛኛው ክፋት፣ ስለዚህ ውድቀት፣ ስለዚያው ጥላቻ፣ ስለዚህ ምናምን ሌላ ነገር እናወራለን። ስለዚህ በእውነት እግዚአብሔርን ካወቅ እግዚአብሔር በውስጣችን በሕይወታችን ካረፈ እኛ ኢትዮጵያን ቀርቶ አፍሪካን ቀርቶ ዓለምን የማንለውጥበት ምንም ምክንያት የለም። ስለዚህ አሁን ወንጌላውያን ራሳችንን መጠየቅ አለብን። ኢየሱስ ክርስቶስ የገለጠው ምሕረት፣ ኢየሱስ ክርስቶስ የገለጠው ኃይል፣ ኢየሱስ ክርስቶስ የገለጠው ፍቅር፣ ኢየሱስ ክርስቶስ የገለጠው ወንጌል በእውነት በሕይወታችን እየሰራ ነው ወይ ብለን መጠየቅ አለብን። እንዴት ክርስቲያኖች ዛሬ ሲጣሉ፣ እነሱ ሲሰዳደቡ በዩቱብ ላይ በማስ ሚዲያ በጣም የሚያሳዝን በጣም የሚያሳፍር ነው። ምንድን ነው ይሄ? ከክርስትና አይደለም። ከክርስትና ጋር ምንም ግንኙነት የለውም። ባህል ከባህል አላላቀቀንም። እኛ ያመን ነው የወሰን ነው እንደምገባ አልወሰነውም፣ እንደምገባ ህይወታችንን አልሰጠነውም። ስለዚህ ከባይል አልፈታንም፣ ከዘረኝነት አልፈታንም፣ ከዚህ ከዛ አልፈታንም። ስለዚህ በክርስቶስ ኢየሱስ የነበረው መንፈስ ክርስቲያን ነኝ በሚል ሁሉ ውስጥ ማደር አለበት። በክርስቶስ ኢየሱስ ውስጥ ያለው መንፈስ በኦርቶዶክስ ውስጥ ካለ፣ በካቶሊክ ውስጥ ካለ፣ በፕሮቴስታንት ውስጥ ካለ ተከፋፈለ ማለት አይደለም። እኛንን በእነዚህ ስሞች ለመታወቂያ የምንጠራው ልንድንበት አይደለም። አድንም ጴንጤ ማለት ኦርቶዶክስ ማለት ካቶሊክ ማለት አድንም፣ ይሄ የመታወቂያ ስም ነው። የሃይማኖት አይነት ምን እንደሆነ ለመንገር የምንጠቀም ስም ነው። ነገር ግን በእነዚህ ሶስቱ እንትኖች ውስጥ የእግዚአብሔር መንፈስ በእውነት ካለ በኦርቶዶክሶች ውስጥ ሆኖ ጴንጤዎችን አይዋጋ፣ በጴንጤዎች ውስጥ ሆኖ ካቶሊኮችን አይነካም። መንፈሱ አንድ ነው። ያ ነገር ነው ያልገባል። ያ ነገር ነው እንደ ሃይማኖት ያዝ ነው እንጂ እውነተኛው ህይወታችንን ለውጦ ታሪካችንን የሚለውጥ ያ ነገር ነው በውስጣችን በሚገባ ያልተገለጠልን እና ስለዚህ ነው ችግራችን። ስለዚህ ነው የምንካሰሰው። ስለዚህ ነው አንዱ ሌላውን የምንቀው። የእግዚአብሔር መንፈስ በአንተ ውስጥ ካለ፣ የእግዚአብሔር መንፈስ በእኔ ውስጥ ካለ፣ በአንተ ውስጥ ያለው መንፈስ የኔን አይንቅም። በእኔ ውስጥ ያለው መንፈስ ቅዱስ አንተን ውስጥ ያለው መንፈስ ቅዱስ አይንቅም። በእኔ ውስጥ ያለው መንፈስ ቅዱስ በአብርሃም በይስሐቅ በያዕቆብ ውስጥ የነበረ፣ በሙሴ ውስጥ የነበረ፣ በሐዋርያት በጴጥሮስ በጳውሎስ በዮሐንስ ውስጥ የነበረ፣ በክርስቶስ ኢየሱስ ራሱ ውስጥ የነበረ መንፈስ ነው። ይሄ የከበረ መንፈስ እኛ ዝቅ አደረግነው፣ አልገባን። ስለዚህ አሁን የኢትዮጵያ ክርስቲያኖች ኦርቶዶክሶች ቢሆኑ ያኛውም ካቶሊኮች ቢሆኑ ፕሮቴስታንቶች ቢሆኑ በእውነት ወደ እግዚአብሔር መመለስ አለብን። አልናውቆም ይሄንን እግዚአብሔር። ስለዚህ ነው ጦርነታችን የበዛው። ይሄንን እግዚአብሔር በእውነት በፍቅር በኃይሉ በምሕረቱ በቸርነቱ አናውቆም እና ያን እንድናውቅ እግዚአብሔር ፈቃዱ ነው እና እግዚአብሔር ወደዛ ይመልሰን። አሜን አሜን።
በዛን ጊዜ ነፃ እንሆናለን። አንተን እንዳንተነት ይቀበላሉ። ያኛውን እንዳንተ ኦርቶዶክሱን እንደ ኦርቶዶክስነቱ ምናምን ምንድነው ክርስቶስ ኢየሱስ መንፈስ ከገባው ኦርቶዶክሱ እኔን የሚጸየፍበት ምንም ምክንያት የለም። እኔም የሚጸየፍበት ምክንያት የለኝም። እና ምንድነው ነገሩ አልገባንም። ስለዚህ ነው ጦርነታችን። ስለዚህ ነው የምን ነገራችን በጣም በጣም ግራ የሚያጋባ የሆነው። እና ስለዚህ ነው ለምድሪቱ አብርሃም መሆን ያልቻለው መፈወስ ምድሯን ከጦርነት። ተመልከት አሁን ስንት ክርስቲያኖች አሉ ይባላል እንግዲህ ስንት ፐርሰንት ስንት ከመቶ ስንት በኢትዮጵያ ውስጥ ያሉ ኦርቶዶክሶችን፣ ካቶሊኮችን፣ ፕሮቴስታንቶችን ቆጥረ ይሄ ህዝብ በሙሉ በእውነት እግዚአብሔር ቢያውቅ ዓለምን አንቀጠቅጥም እንዴ? በጣም ስለዚህ ለወገኖች የምነግራችሁ አታውቁም። የምታወሩትን አላወቅንም። ወደ እግዚአብሔር እንመለስ። ወደ እግዚአብሔር ተመልሰን እንፈወስ። እኛ ራሳችን መጀመሪያ ከተፈወስ ለሌሎች ፈውስ ደግሞ እንቆማለን። ለሌሎች ፈውስ ደግሞ እንሰራለን። ለሌሎች ፈውስ ደግሞ እኛ እንተጋለን። እና ስለዚህ ይሄ ነው አላወቅንም አልገባንም በምን ላይ ነው እንትን ያዝ ነው። አንዳንድ ወዳጆቼ ጋር ስንጫወት ዶክተር፣ እኔ በጣም ሀገር ከሚወዱ ሰዎች መካከል ነኝ፣ ናሽናሊስት ይሉኛል። እና እርሶን ብዙ ጊዜ ስመለከት እንደዛ ይመስሉኛል። በጣም ተደጋጋሚ መልእክቶች፣ ሀገር አቀፍ የሆኑ መልእክቶች ይዘው ይመጣሉ። ለኢትዮጵያ የትንቢት መልእክት ብዙ ጊዜ አለ፣ ለመሪዎች ምክር ብዙ ጊዜ ያቀርቡልናል። እና አንዳንድ ሰዎች በተለየ ሁኔታ እግዚአብሔር ሀገርን የሚወድ አይመስለንም ይላሉ፣ ስነ መለኮት አካባቢ ያሉ ሰዎች። አንዳንዶች ደግሞ የለም፣ ለምሳሌ ሀገራችንን በተለየ ሁኔታ የሚወድ ይመስለናል የሚሉ ሌሎችም ደግሞ ሰዎች አሉ። እኔ ምናልባት እዛ መካከል ሳልሆን አልቀርም ብዬ ራሴን አስባለሁ። እና ዶክተር ይህንን እንዴት ያሉ? እግዚአብሔር በእውነት ይወድናል። ድካማችን እንዳለ ሆኖ፣ ከእግዚአብሔር መራቃችን እንዳለ ሆኖ፣ አንዳንድ ጊዜ በእግዚአብሔር ላይ ማመፅ እንዳለ ሆኖ፣ እግዚአብሔር ይወድናል። እግዚአብሔር ስለሚወደን ነው በህይወት ያለ። እግዚአብሔር ስለሚወደን ነው እንደው አመድ ያልሆን ነው። እግዚአብሔር ስለሚወደን ነው ኢትዮጵያ ያልፈረሰችው። ስንቱ ግራና ቀኝ፣ ስንቱ ሰክሮ፣ ስንቱ ተሳዳቢ፣ ስንቱ ዘራፍ የሚል ተነስቶ እግዚአብሔር አሁንም እያቆመን ወደፊት እያራመደን ነው። ይህ ከእግዚአብሔር ምሕረትና ቸርነት የተነሳ ነው። ስለዚህ እግዚአብሔር ከሌሎች በላይ ይወደናል የሚለው እኔ እዛ ውስጥ አልገባም፣ ግን እግዚአብሔር ይወደናል። ይወደናል። እግዚአብሔር ይመስገን። በመግቢያም ላይ እንግዲህ ከአጎበጠችበት ቀና ያለችውን ታሪክ ጠቅሰው ለምድሪቱ ተስፋ ያለው ቃል ሰጥተውናል። እና ተስፋ እንዳሎት ያሳያል። በኢትዮጵያ ላይ አንዳንዶች ተስፋ ያላት ሀገር አይመስለንም የሚል ንግግር በተለያየ ቦታ ይነገራል። እና በእርግጥ በሀገር ተስፋ የመቁረጥ ስሜት ገጥሞት ያውቃል ዶክተር? እኔ መቼስ ከምንም ዘመን እኔ በእድሜ በጣም ሄጅ ያሉ አልነግርም። ችግር ቁጥሩን አንፈልግም። እኔ እንደዚህ አይነት አሁን በአሁኑ ጊዜ እድሜ መጠበቅ ደግሞ እድሜ መደበቅ ራሱ የእኛ ፋሽን ነው፣ የፋሽኑ እድሜ 78 ነው። እግዚአብሔር ይሁንና በ78 ዓመቴ ኢትዮጵያ በአሁኑ የደረሰችበት ቦታ ትደርሳለች። በእንደዚህ አይነት አመራር ትመራለች። እንደዚህ አይነት ዴቨሎፕመንት በምድሪቷ ላይ ይመጣል ብዬ ጸልዬም አላቅም፣ ራዕዩም ኖሮኝ አቅም እንደ ማንም ሰው በአደባባይም ሆነ በግል ጾሜ ጸልዬ አልቅሼ ኢትዮጵያ ነድራ ብያለሁ። ነገር ግን አሁን እያየው ያለሁትን አላየውም። እና ስለዚህ እግዚአብሔር በታላቅ ብርሃን እየመጣ ነው። ቆሻሻው እየተጠረገ ነው ከመንገድ። ዶሮ እንደው እንትን አድርገን አቅበን ቁጭ ያለው ዛሬ ቆሻሻ ነው ይሄ ይሂድ የተባለበት። እግዚአብሔር ከቤተ መንግስት ጀምሮ አገሪቷን መናገር፣ ሃይማኖት ሰዎችን ማስታረቅ፣ የፖለቲካ ሰዎችን መሰብሰብ
እባካችሁ አንድ አይኑና ለምድርቱ ለሀገሪቱ አይኑ እየተባለ የሆነበት ዘመን ይመጣል ብዬ እኔ በህይወት ያላሰብኩ ገምቼም አላውቅም። ለኢትዮጵያ ከምን ጊዜም በላይ ትልቅ ተስፋ አለ። ትልቅ ተስፋ አለ። ቶሎ ቶሎ የሚሆነው ቢሆን ደስ ይለኛል። ምናልባት ቶሎ ቶሎ እያየሁት ነው። በጣም በጸሎት እናግዛለን ዶክተር። ማለት ረጅም ጊዜ እንዲኖሩ መመኘት ብቻ ሳይሆን በጸሎትም ድጋፍ እግዚአብሔር ይመስገን። እኔ ግን ምንድን ነው አንድ ቀን ረጅም እድሜ ለመኖር አልጸለኩም። የጸለኩት በዘመኔ የእግዚአብሔርን ክንድ አይቼ ማለት እና ስለዚህ አሁን እኔ ዝም ብዬ መሞት ሳይሆን የእግዚአብሔር እሳት መጥቶ ወጣቱን ቤተ ክርስቲያንን ሁሉን ገለባብጦ አጽርቶ ህይወታችንን ኑሯችንን ለውጦ ለእግዚአብሔር ክብር የምንኖር ትውልድ የምንኖር ህዝብ አድርጎን እሱ እየሰራ እሳቱ በቃ ብቀጣጠል እሱን አይቼ ብሄድ ግደለኝ እና እሱን ቶሎ ብያደርግ አሜን። በኋላ ላይ አነሳዋለሁ ብዬ ያሰብኩት ጥያቄ ነበር እና አሁን ባነሳው ተገቢ ይሆናል ብዬ ስላሰብኩኝ ላምጣው። ዶክተር፣ በአገልግሎት ዘመኖት ብዙ አልፈዋል። በተለያየ ጊዜ መልእክትም ሲያቀርቡ ተቃውሞ፣ ብዙ ወጀቦችን፣ እንደገና ምስጋናም ይኖራል ብዬ ተስፋ አረጋለሁ። ያው ባህላችን ብዙ እዛ ጋር አይደለም፣ በኋላ ላይ እናነሳዋለን ምናልባት እና በዚህ ሁሉ ጉዞ መካከል ተጉዘው አሁንም በዚህ ከፍታ ላይ ማገልገል መቻል፣ በዚህ እድሜም በእግዚአብሔር ፊት እንዲህ ማገልገል መቻል፣ ይህንን ማስጠበቅ መቻል እንዴት እንደተቻለ ባውቅ ደስ ይለኛል። ቄስ፣ እግዚአብሔር ቸር ነው። እግዚአብሔር ሰውን ይወዳል። እግዚአብሔር ወደደኝ እና ስለዚህ ፈተና የለም አልልህም፣ ቁጣ የለም አልልህም፣ የማይቆጣ ሰው የለም። ለምን እንደዚህ ሆነ ብዬ በኢትዮጵያ ውስጥ በመሪዎች የተነሳ በተለያየ በህይወቴ ላይ በደረሰው ጾም መጸልያለሁ፣ ኢትዮጵያን ከውስጥ እንዲያወጣት በቃ። ስለዚህ ህዝብ መስማትም አልፈልግም፣ ስለዚህችም ሀገር መስማትም አልፈልግም ብዬ ጾሜ የጸለኩበት ጊዜ ነበር። እንዲህ ነው ብዬ የማየው በብርሃን የማየው ጨለማ ሆኖ ሲቀርብ ይህን ያውቃሉ ብዬ በምልበት ጊዜ ሌላ ነገሩን እንትን አድርጎ ሲያመጡት በጣም ያሳዝናልና እንትን ያደርጋል። ነገር ግን እግዚአብሔር ምሕረተኛ ስለሆነ በየሁኔታው እኔ ተስፋ በቆረጥኩበት ሁኔታ ላይ ጌታ ይናገረኛል። ይሄ እንደዚህ አይደለም፣ በዚህ ተመለስ፣ ይሄ እንደሱ አታድርግ ብሎ ይናገረኛል። እና አንድ ጊዜ አንድ ትልቅ ፕሮግራም በኢትዮጵያ ውስጥ ለማድረግ ጌታ በልቤ ላይ አስቀምጦ ስንሰራ ነበር በትጋት ይሄ ስንሰራ በኋላ ወደ መጨረሻ ላይ ስንደርስ ነገሩ እንዳይፈጸም እንዳይሆን እንትን ነገሩ እኔ በማይገባኝ እንትን ተጣሞ እንዲወድቅ ተደረገ እና ከዚያ በኋላ ያ ነገር በጣም በጣም ጉዳይ እንዴት እንደዚያ ይሆናል? ለምን? በኋላ ያው ጌታ ሆይ ይሄ እንደዚህ ከሆነ እኔ አልፈልግም አልኩኝ። በእርግጥ ታምሜ ከኢትዮጵያ ወደ አሜሪካ ተመለስኩ። እዛ እየተወቃ ከውስጥ ኢትዮጵያ እንዲያወጣት፣ ምክንያቱም ይሄ ህዝብ መሪዎቹ ደረጃ እንደዚህ የሚዋሹ ከሆነ እንደዚህ እውነቱን የማይናገሩ ከሆነ ምን ዋጋ አለው በሚል እንትን አልኩኝና ታሜ ቁጭ ብዬ ፓስተር ሃምፍሬ አሊያስ ወደ ቤተ ክርስቲያናችን መጣ እና ያገለግል ነበር እና ቁጭ ብዬ ይሰማ ነበር እና እሱ ዩዣሊ እንግሊዝኛ አይደባልቅም በመልእክት ሰዓት እና ከአፉ አንድ ነገር ወጣ። ምንድን ነው እሱ?
God is not God of confusion. Yemil kaafu wattu bouste gaba. ወዳው ትርጉሙ ምንድነው? ትላንትና ሄድና ተናግራችሁ ላሎ አሁን ደሞ ከውስጥ ያወጣሉ እንዴት እንደሱ ትላለምል እንትና እዛ ወዲቄ ንሳገባ በጌታ ፊት እና ምን ላርግ ታዲያ ምን ላርግ ምንድነው ማረገው? አዛ በኋላ እንደዚህ ያደርጋለ ከዛ ያን መምሪያ ተቀበልኩኝ በዛህርኩኝ እግዚአብሔር በማርች 2003 ዓመተ ምህረት ትልቅ ነገር ይሄ ኒሳና እርቅ ፕሮግራም በአዲስ አበባ ስቴዲየም ተፈጸመ። ውስጥ በቃ ረካ። ያ ማለት ሀገሪቷ በሙሉ ኢንተርኔት ኦኔጅ ማለት አይደለም ግን እግዚአብሔር ትልቅ ዘር ተዘርቷል እና እንደዚህ አይነት ነገር አለ። ማንም አገልጋይ ይጎዳል ትክክል ነገር ግን እግዚአብሔር ካልደረሰለት ያልቀለታል። እግዚአብሔር ለኔ ደረሰልኝ እና ይሁን ተደጋጋሚ ንሳ ይሄ የብሔራዊ ንሳ አርገዋል በመድሪክቱም ላይ ቀዳሚ እርሶ ነው የመጀመሪያው ከተካሄደ ከስብሰባ ማዕከል ጀምሮ ማለት ነው በናሽናል ሪኮንሲሊሽን ሚኒስትሪ አማካኝነት ተደጋጋሚ ይደረግ ነበርና እኔ ሁለት ጥያቄ በለየብቻ በእናነሳው የመጀመሪያው የመሪዎቹ ልብ አሁንስ እንዴት ነው? እንዲህ አይነት የብሔራዊ ንሳዎች ይዘጋጁ ከመርሃ ግብር ባለፈ ለንሳውና ከዛ ደግሞ ወደ ቢሮ ሲመለሱ ያንን ንሳ ለማስፈጸም ለመመለስ ምን ያህል የመሪዎቹ ልብ እንዴት አይተውታል? እኔ የመሪዎቹ ልብ በእርግጥ አላቅ። እንደዚህ አይነቱ አን በቀደም ለት በአዲስ አበባ ስቴዲየም ነው በመስቀል አደባባይ እንትኖች የምስጋና አብሎ ወጣ አብሎ እንትና አድርጎ ያደረጉት እንዴት ቆንጆ አዘጋጀት ነበር። ቆንጆ ደስ የሚያሰኝ ነበር። ከዛ ተመልሶ ግን ፍሬው ምን እንደሆነ እሱ የኢቫንጀሊካልስ ንሳ ነበር። የኢቫንጀሊካልስ ምስጋና ነበር እንጂ ያገሪቱ አልነበረም። ገና ናሽናል የሆነ ያልሆነም። ናሽናል የሆነው ነገር ምንድን ነው? ጠቅላላ ክርስቲያንን የሚሉትን ሁሉ አጠቃሎ ኦርቶዶክሱን ካቶሊኩን አጠቃሎ እግዚአብሔር ተናግሮን ሁላችንን በፊቱ እንድንበረከክ የሚያደርገን ያ እውነተኛ ንሳ ይሆናል ብዬ አምናለሁ። ነገር ግን አሁንም ብዙ ችግር አለ እንደምሰማው እና በዛ ከዛ የተነሳ ህይወቴ ተለውጦ አገልግሎቴ ተለውጦ ጉባኤ ተለውጦ የሚል አንድ ሰው አላገኘሁም። ምክንያቱም እውነተኛ ለውጥ ከሆነ ለውጣል ወደታች ይወርዳል። አዎ ፍሬ አለ ወደዚህ ደረጃውን ከመምጣታችን አንድ ነገር ግን ይሄ የምንቆምበት ይሆነ ብለን እንትን የምንልበት አይደለም። ገና ኔሽኑ በሽተኛ ነው እና ይሄን በሽተኛውን ህዝብ ለመድረስ እኛ ከበሽታችን መጀመሪያ መፈታት አለብን። አሁንም እንደምገባ ልባችን አልተፈታም። አዎ አብረን ጸለይን፣ አዎ አደባባይ ወጣን። ከዛ በኋላ ደግሞ ፍሬው እንግዲህ የት አለ ብሎ ሰው ቢጠይቅ ይሄ እንትን አይደለምና ገና እንግዲህ እግዚአብሔር ይረዳናል። ገና ሌላ እርምጃ መውሰድ አለብን። ይሄ ብልጥነት፣ ይሄ ጮልነት፣ ይሄ መሰሪነት ከእግዚአብሔር ቤት ከእግዚአብሔር መድረክ መራቅ አለበት። እሱ ነው ሰውን ማለት የእግዚአብሔርን ስራ ለእግዚአብሔር ስራ ጠንቅ ይሆን። ወጣቱ ትውልድ አካባቢ የሚደመጥ ነገር አለ፣ በተለይ ለንስሐ ለእርቅ ኦልድ ፋሽን ነው የሚል አይነት አስተሳሰብ። ኦልድ ፋሽን የሚለውን እንግሊዘኛውን እንግዲህ ወይ ኋላ ቀር አይነት አካሄድ ወይ ስርዓት ለማለት ልንተረጉመው እንችላለን። እና እንደዚህ ለሚያስቡ ሰዎች መልእክት አለ ቄስ? ንሳ ወልድ ፋሽን ነው የሚሉ ሰይጣን ብሎ ሰዎችን
ኮንቪንስ አርጉ ያሳምናቸው ያሳምናቸው በኋላ ንሳም የለም ለማለት በመጽሐፍ ቅዱስ በብሉይ ኪዳን ውስጥ በሚናይበት ጊዜ የእግዚአብሔር ነቢያቶች በሙሉ ስለ ንሳ ነው ተናገሩት። በሽታችሁ ከበሽታችሁ የምትፈወሱት በንሳ ነው። ከጥፋታችሁ የምትድኑት በንሳ ነው እያሉ ተናገሩ። እነ ኤልያስ፣ እነ ኤርሚያስ፣ እነ ሕዝቅያስ፣ እነ ሕዝቅኤል፣ እነ ዳንኤል ሁሉም ይህንን ነው የተናገሩት። ወደ አዲስ ኪዳን ስንመጣ የመጨረሻ የብሉይ ኪዳን ነቢይ ዮሐንስ መጥመቁ ነበር። በበረሃ ይጮህ የነበረው ንስሐ ግቡ ነው። ጌታ ኢየሱስ ከዛ ወሰደና እናንተ ንስሐ ግቡ ነው። እና ንስሐ ግቡ የወንጌል መጀመሪያ ነው። ሰው ንስሐ ሳይገባ ካለበት ውርቀት ሳይወጣ ከተጨማለቀ ህይወት ሳይፈታ ለእግዚአብሔር መንፈስ ተገቢ ህይወት ሊኖረው አይችልም። ስለዚህ እያንዳንዱ ወጣት ሆነ ሽማግሌ ሆነ ሁሉም በእግዚአብሔር ፊት ወድቆ እኔ በደለኛ ነኝ ማለት ይኖርበታል። በደለኛ ያልሆነ ሰው በምድር ላይ የለም። ሁሉም በድሏል ይላል እግዚአብሔር ቃልና ሁላችን በድለናል። በእግዚአብሔር ፊት ወድቀን ከእግዚአብሔር ምሕረት መጠየቅ ደግሞ ትልቅ ማስተዋል ነው። ስለዚህ ንስሐ ምንጊዜም ኦልድ ፋሽን ሊሆን አይችልም። ገና ለሚወለዱትም ንስሐ ገና ለሚወለዱ ለሶስተኛ ለአራተኛ ስጋ የለበሰ ሰው በሙሉ የአዳም ዘር ከአዳም ዘር የሚወለድ ሰው በሙሉ ንስሐ ያስፈልገዋል። ምክንያቱም በእናቱ ውስጥ ማኅፀን ውስጥ እያለ ነው በኃጢአት የሚመረዘው እና ስለዚህ ኦልድ ፋሽን የሚሆንበት ምንም ምክንያት ጊዜም የለም። ይሄ ወንጌልም አይደለም። ኦልድ ፋሽን የሚለው ሰይጣን ነው። ሴጣን ይወዳል እንደዚህ ነው። የመስከረም አንድ ቀን ብሯኬ የሰጣችሁ ነበር ወንጌላውያን አባቶች ጋር በጋራ እዛ ከዛ የዛን ቀን ያስተላለፉት መልእክት መካከል አንድ የተናገሩት መልእክት ነበረ። በተለይ መስከረም 26 የዓመቱ የመጨረሻውን እሁድ የበኩራት ቀን ማድረግ ብንችል ለትውልዱም ጠቃሚ የሆነ ነገር ማስተላለፍ እንችላለን፣ የበኩራት ቀን ያስፈልገናል የሚል ነገር ተናግረው ነበርና እሱን እንዲያጫውቱ። ምንድን ነው እኛ አንዳንድ ፕሪንሲፕል አለ በእግዚአብሔር ቃል ውስጥ። ያን ፕሪንሲፕል ወስደን በጉባኤያችን ብንጠቀምበት በጣም ለእኛ በረከት ይሆናል እና ይህንን እኔ ወደ ስምንት ዘጠኝ ዓመት በፊት በግልጽ ጌታ ስለ አስራት ትናገራለ፣ ስለ በኩራት ትናገራለ፣ ነገር ግን ይህም በስራ ተርጉም ያታቅም አለ። ከዛ በኋላ ምንድን ምን ላርግ ታዲያ አልኩኝ እና ከዛ ሰው ከሚሰራ ሁሉ ከተሰጠው ሁሉ በኩራትን መስጠት እንዳለበት እግዚአብሔር በዚህ ዓመት 12 ወር ሰጠን። 12 ወር 365 ቀናት እንደዚህ 52 ሳምንታትን ሰጠን እና ከዚህ የመጀመሪያ ወር 12ቱ ወራት ውስጥ አንዱ የመጀመሪያ ወር የመስከረም ወር ለሰራዊት ጌታ ለእግዚአብሔር በጾም በጸሎት በተለያየ በቃ ለእግዚአብሔር ራሳችንን እንድንሰጥ ወሩን እንሰጣለን ለእግዚአብሔር። ከዛ በወሩ መጨረሻ እሁድ በቤተ ክርስቲያናችን በኩራትን እንሰጣለን። ያ በኩራት ምንድን ነው? እግዚአብሔር ከሚሰጠን የሚችሉት የአንድ ወር ደመወዛቸውን፣ ያን የማይችሉ የመጀመሪያው ሳምንት ደመወዛቸውን፣ ያን የማይችሉት የመጀመሪያውን ቀን ደመወዛቸውን፣ ያን የማይችሉት የመጀመሪያውን ቀን የመጀመሪያውን ሰዓት ደመወዛቸውን እንደ ለእግዚአብሔር ፈርስት ፍሩት የመጀመር የበኩራት ብሎ ያቀርባል። ያ ምንድን ነው? እግዚአብሔር የቀረውን የ12ኛውን ወር ገቢ እና ራሳችንን፣ ቤተሰባችንን፣ ትዳራችንን፣ ጤናችንን ሁሉ ለሰራዊት ጌታ የምናስረክብበት መንገድ ነው እና ስለዚህ በኢትዮጵያ ውስጥ
ይህንን ቤተ ክርስቲያን መለማመድ አለበት። እና ይህንን ካደረግን ያን ቀን ሁሉ ወደ ቤተ ክርስቲያኑ ሄዱ። በኩራቱን እግዚአብሔር በልቡ ላይ ያስቀመጠውን በኩራት ይዙ፣ ልጆቹን ይዙ፣ ቤተ ክርስቲያን ሄዱ፣ አምልኩ፣ ልጆቹ ቢባረኩ፣ ህዝቡ እንትን ቢባረክ፣ የሚቀጥሉ 11 ወር ለጌታ ሰጠን ማለት ህይወታችንን፣ ኢኮኖሚያችንን፣ መንገዳችንን እና ይህንን ለቤተ ክርስቲያናችን ተለማምደኛ በጣም በጣም በሚያስደንቅ ሁኔታ እግዚአብሔር እየባረገኝ ስለሆነ ይህንን ነው ለህዝቡ ለኢቫንጀሊካልስ በኢትዮጵያ ለኢትዮጵያ ኢቫንጀሊካልስ መስከረም 26 ይህንን ቢያደርጉ ምእመናን በሙሉ መጥቶ ወደ ቤተ ክርስቲያናቸው መጥቶ ይህንን ቢያደርጉ ትልቅ ፈውስ፣ ትልቅ በረከት አመቱን በሙሉ ይሆናል። እና ከዛ ነው ይህንን እንትን የማደርገው። እግዚአብሔር ይመስገን ዶክተር። አንድ ሰው ጋር ሰሞኑን እርሶም ባሉበት አንድ ቦታ ላይ ተገናኝተን ነበር እና አንድ ትልቅ ሰው ቀደም ያሉ አገልጋይ ቀዳሚ የበረከት አስተማሪ ናቸው የሚል ነገር ጠቅሰው ነበረ እና እሱን ይዘን እኛ ስንጫወት ነበር እና ምናልባት እኔ ጥያቄ የማደርገው ዶክተር ለርሶ ከወንጌል ብርሃን የመጣ ነው ወይስ ዓለማትን ተንቀሳቅሰው ሲያዩ ለምድራችን ካለ ጉጉት የመጣ ነው? ብዙ ጊዜ በረከት እንዲሆንልን ይባርኩናልም፣ በረከት እንዲሆንም ደግሞ በማስተማር ብዙ ጊዜ ጎበዝ ኖት በዚህ ዙሪያ። እኔ ምን እንደሆነ አላቅም። እኔ የማውቁ የበረከቴን ደመና አየው 1993 ዓመተ ምህረት ያ በረከት ያየሁት የበረከት ደመና ሰው ነፃ የሚያወጣ ነው። ማለቂያ የሌለው ነው። እግዚአብሔር ደግሞ እያንዳንዱን ሰው ሲፈጥር ሰው የፋብሪካ ውጤት አይደለም፣ የእግዚአብሔር እጅ ስራ ነው። ለእያንዳንዱ ሰው በስሙ የተጻፈ በረከት አለ ብዬ ነው የማምነው። በስሙ የተጻፈ በረከት አለ፣ ለዘመኑ የተጻፈ በረከት አለ። ያ በስሙ የተጻፈው ለዘመኑ የተጻፈው በረከት የበረከት ምንጭ የሆነውን አምላክ በማወቅ የሚለቀቅ ነው። ያ በረከት በሚመጣበት ጊዜ በአንተ ላይ የምቀናበት ምንም ምክንያት የለኝ። አንተን የምጠላበት ምንም ምክንያት የለኝ። ምክንያቱም ለእኔ እግዚአብሔር ያለው በረከት ማለቂያ የለውም። እኔ ለሌሎች በረከት እንዲሆኑ፣ ሌሎች እንዲባረኩ፣ ሌሎች በጣም እግዚአብሔር ወዳሌላቸው ዓላማ እንዲገቡ ማጽናናትና ማስተማር መደገፍ እንጂ ሌላው እኔ አሁን እኔ አገልጋይ ነኝ። በሌላ አገልጋይ ላይ መቅናት ዋጋ የሌለው ነገር። አንተ አሁን እንግዲህ ስሜ ሌላ ነው፣ በክያ ነው የምትጠራፉና በክያ ላይ በምንም ተአምር የምቀናበት ምንም ምክንያት የለም። ምክንያቱም እግዚአብሔር ለአንተ ያለው ለአንተ ነው፣ ለእኔ ያለው ለእኔ ነው፣ ለወንድሜ ያለው ለእሱ ነው። እና ስለዚህ አሁን አንተን እግዚአብሔር በባረከ ተባርከ በሙላት ተባርከ በሙላት ተሞልተይበት ለሌሎች በረከት እንድትሆን እና መደገፍና ለአንተ መጸለይ አንተ መባረክ እንጂ እንዴት አገኘ እንዴት እንደዚህ ሆነ እንዴት አለፈለት ብሎ በኢትዮጵያ ውስጥ በጣም የሚያሳዝነው እኛ ቅናት እና ምቀኝነት በጣም መርገም በምድርቷ ላይ መርገም ሆኖ እያስጨነቀን ነገር ነው። እና ሰው ሌላውን መባረክ ሲጀምር ፍቅር ከውስጡ መፍለቅ ይጀምራል። ስትባርክ በቃ ትባረካለ። ወዲህ ስትል በጤና በማየት በሰላም ትባረካለ። በቃ በዓለም ላይ ታይቶ በማይታወቅ ሰላም በቃ ሌሎቹ ሲጨነቁ ያለ እንቅልፍ ስታድ አንተ ስትባርክ ማንን የምትባርክ? ሁሉንም። እኔ የማልባርከው በምድር ላይ የለም። በኦርቶዶክስ ቤተክርስቲያን አካባቢ በማልፍበት ጊዜ እባርካችኋለሁ። በክርስቶስ ኢየሱስ መገለጥ፣ በክርስቶስ ኢየሱስ ፍርሃት፣
አረብ ሀገር በርኩ በሚሄድበት ጊዜ ብዙ ገዳ እንትኖች አሉ፣ መስጊዶች አሉ። እነዚህ መስጊዶች ይባርካችኋሉ። በክርስቶስ ኢየሱስ መገለጥ፣ በክርስቶስ ኢየሱስ እውቀት፣ በዘላለም በእግዚአብሔር ምረት በዛ ይገለጡ ዘንድ ይዛ ይሄ ነገር በህይወታቸው ገብቶ ታሪካቸውን ህይወታቸው ለእግዚአብሔር ክብር ያደርግ ዘንድ በዛ ይባርካችኋል። እና ስለዚህ በርኪበት ቦታ ሰዎችን ስትባርክ ለራስ ትባርካል፣ ለራስ ትፈወሳል፣ ለራስ ለሰላም ትሆናል። በረከት ካነሳን በተለይ ከሀገር እድገት ጋር እርሶ ብዙ ጊዜ የሀገር ፍቅሩም ስላለ ብዙ ጊዜ ተደጋግመውም ስለሚናገሩ እና አንዳንድ ሰዎች ለውጥ ካስፈለገ ወይ ወደ በረከት መግባት ካለብን አንድ ትውልድ ዋጋ ሊከፍል ይገባል የሚል ሀሳብ ያነሳሉ። ከኮሪያ፣ ከጃፓን፣ ከተለያየ ቦታ ላይ እንደዚህ አይነት ያነሳሉ እና አንዳንዶች ደግሞ አይ ተገቢ አይመስልንም የሚል ነገር ያነሳሉ እና ዋጋ መክፈል ያለበት ትውልድ መኖር አለበት ዶክተር? ዋጋ መክፈል አለባቸው። ምንም ጌታ ኢየሱስ እንኳ ሊያድንን ዋጋ ከፈለ። ዋጋ ሳይከፈል ዘላለማዊ የሆነ የእግዚአብሔር በረከት የእግዚአብሔር መገለጥ ወደ እኛ ሊደርስ አይችልም። ዋጋ መከፈል አለበት። አሁን እዚህ በከተማችን የሚታየው ትልቅ ለውጥ እየተካሄደ ነው እና አሁን በጣም የምደንቀኝ የተለወጠውን ይሄ የተሰራውን አዲሱን መንገድ አይቼ ሌላውን ሳይ እያስጠላኝ መጣ። ያ መንገድ እንደ ከነጭራሹ ባስወግድ ደስ ይለኛል። እና ቤቱ በሙሉ ቆሻሻ ሆነ፣ በቃ አለ አይደለ? እና ስለዚህ ምንድን ነው ይሄ መንገድ ሲቆፈር ይሄ እንትን አንዳንዱ ሰዎች ያዝናሉ። በእርግጥም ደግሞ ማዘን አለባቸው፣ ምክንያቱም የኖሩበት እንትን የሆኑበት እና እንደዚህ አይነት ነገር አለ። ነገር ግን ለሚመጣው ትውልድ ብርሃን ይበራ ዘንድ ከዚህ ከኢኮኖሚ መርገም፣ ከድህነት መርገም፣ ከዚህ ከቆሻሻ ከተማ ነፃ እንወጣ ዘንድ የብዙዎቹ ቆሻሻ ቤት መርገፍ አለበት፣ ምንም ጥያቄ የሌለው። እነሱ ማዘናቸው አይቀርም። አድገንበታል፣ ኑረንበታል አሉ። አሁን ሰዎች አደጉበት አደግ ኖርንበት ብሎ አንዳንዱ በእንትን ሳየው በጣም ይቀፋል። እንዴት ሽንት ቤት ሽንትን በዚህ በፌስታል እንትን ሲያደርጉ በዚህ በ21ኛው ክፍለ ዘመን ውሻ በማይኖርበት ሰው ኖሮ ይህንን ነገር ለምን ይነካል ብሎ ሲናገር የአእምሮም ችግር ይኖራል። እና ስለዚህ የአእምሮ ፈውስ ያስፈልገዋል። አንድ ለትውልድ ለአንድ ትውልድ በእውነት ዋጋ ከፍሎ በቃ እኛ እንደሄ ይሄ ህዝብ የሚመጣው ትውልድ በጥሩ ቦታ ይወለድ፣ በጥሩ ቦታ ይደግ፣ ጥሩ ምግብ ይብላ ካል እኛ አሁን ያለን መሰዋት አለብን በግድ። እና ስለዚህ ይሄ ምርጫ የሌለው ጉዳይ ነው። እና ያ ካልሆነ ዝም ብለን ያኛውን እየደጋገም በየአመቱ የረሃብን መርዶ እየሰማን መኖር ትክክል አይደለም። እና ስለዚህ የኢትዮጵያ ህዝብ መዘጋጀት አለበት። ይሄ በኮሪዶር እየተጀመረው እና የእያንዳንዱን ሰው ጓዳ የምነካ ይመስለኛል። መንካትም ደግሞ አለበት፣ ምክንያቱም ከዛ ቤት የሚወጣ ቆሻሻ አለ። ወደ ቅን ኢትዮጵያ ልወስዶት ነው ዶክተር። በተለይ ሰሞኑንም በጣም ከዚህ በፊት በነበረው ጉዞ የመጨረሻው የ2016 ላይ በጣም ልዩ ዝግጅት ነበረ፣ በጠላም ከወጣቶች ጋር ያደረጉት ነገር እና እኔ ወደ መጀመሪያው በወስዶት ደስ ይለኛል። ቅን ኢትዮጵያን ማህበር ውስጥ እርስዎ እንደሚንቀሳቀሱ ስለማቅ እና ሀሳቡ እንዴት መጣ? የቅን ኢትዮጵያ ማህበር ሀሳብ መጀመሪያ ጽንሱ የመጣው በውጭ ሀገር ፓስተርስ አፕሪሺዬሽን የሚባል አለ። በኢትዮጵያ ይሄ የተለመደ አይደለም። እና ከዛ በኋላ ይሄ ለምን በኢትዮጵያ አይኖርም ይሄ ነገር ብዬ አሰብኩ። ከዛ በኋላ እስኪ አንድ ቀን እንደው
የኢትዮጵያን ፓስተሮች አትሊስት አዲስ አበባ ያሉትን ፓስተሮች አንድ ቦታ ጋብዤ አብሬ ምሳበልተን እና በእውነት ቴንክ ዩ ሊበላቸው እንበላቸው ብዬ አሰብኩኝ። እና በዛ ለምንድን ነው ግን የኢትዮጵያ ቤተ ክርስቲያናት ፓስተሮቻቸውን አገልጋዮቻቸውን እናመሰግናለን ጥሩ አገልግለናል የማይሉት ብዬ ሳስብ በምድርቷ ይሄ የአፕሪሺየሽን ወይም ደግሞ የመደናነቅ ካልቸር ባህል እንደሌለ ሰማሁ። ከዛ ፓስተሮችን ብዙ ፓስተሮችን በጊዮን ሆቴል ግቢ ውስጥ እግዚአብሔር ረድቶን ብዙ ገንዘብ ከፍለን በቃ አንድ ቀን አንድ ምሳ አዘጋጀን። ጥሩ ምሳ ተዘጋጀ። ፓስተሮች ከሚስቶቻቸው ጋር መጡ። ለሚስቶቻቸው አበባ አቶ ዮሴፍ የሐዋርያው ዳንኤል ባለቤት አማች እነሱ የአበባ እርሻ ነበራቸው። አንድ መኪና ሙሉ አበባ ሰጡን፣ ለእነሱ ተሰጣቸው። ለፓስተሮች ግን ከቤተ ክርስቲያናቸው ካርድ ጻፉላቸው። 400 ብር ደግሞ ለምሳ ለራት፣ ዛሬ ምሳና ራት ነቀርቶ በ400 ብር ከባድ ነው አይቻልም። እና ይሄንን ምሳ ጋብዟቸው እና ካርድ ደግሞ ጻፉ። አገለግላችሁን እግዚአብሔር ባርካችሁ፣ በእናንተ ተባርከናል ብላችሁ የአፕሪሺየሽን ደብዳቤ ብላችሁ ጻፉላቸው። እኔ ደግሞ እየነገርኩ ይሰጣችኋለሁ ያየ ብዬ ለ222 አብያተ ክርስቲያናት ደብዳቤ ጻፍኩ። 222 አጥቢያ ቤተ ክርስቲያናት ከዛ ውስጥ ደብዳቤ መልሶ የጻፈልኝ ሁለት ቤተ ክርስቲያን ብቻ ከ222 እና እነሱም አንዱ ቤተ ክርስቲያን ምን አለ፣ ይሄ አዲስ ትምህርት ነው አሁን ላልከው እናደርጋለን፣ ነገር ግን ሁለተኛ ይሄ እንዳይነሳብን አሉ። ስለዚህ አንድ ቀረ ያ አንዱ የቀሩት እግዚአብሔር ባርካቸው። አይ በጣም ደስ ይለናል፣ አገልጋዮችንን ከባለቤቱ ጋር እንልካለን ብሎ ትንላኩ። ይሄ መሰረታዊ የሆነ በሽታ አለ በሚል በውስጥ ገባ። በአመቱ አሜሪካ ሄጄ ከየፓስተሮቹ ገንዘብ ለምኜ ይሄንን እንትን ሳዘጋጅ ግማሽ ቀርቶ ከግማሽ በጣም ጥቂቶች መጡ። የመጀመሪያው ላይ አጥቢያ ቤተ ክርስቲያናቶቹ ድጋፍም እንዲያደርጉ ጠይቀው ነበር። እሱ ቀረና በነፃም ደሞ ነው አሉ። ድጋፍ ድጋፍ አልሰጡም። ድጋፍ እኮ ጌታ አልሰጡም። ምንድን ነው የማደርገው ሲል ጌታ አድርጋል። የተፈለገው እዛን ጊዜ ለዛ 1.2 ሚሊዮን ብር ነበር። ይህንን ከየት ነው የማመጣው እኔ ምናምን ብዬ ስል ነው መምሪያ ሰጠኝ። ምን አለ፣ በእያንዳንዱ ቤተ ክርስቲያን ውስጥ ቢዝነስ ሰዎች አሉ። እነዚህ ቢዝነስ ሰዎችን ደብዳቤ ጻፍላቸውና እነሱ አገልጋዮቻቸውን ስፖንሰር ያድርጓል። በጣም ደስ ብሎኝ ደብዳቤ ጻፍኩላቸው። አንዳንዶቹ 5 ቤተሰብ፣ አንዳንዶቹ 10 ቤተሰብ በቃ እንትን አደረጉና ለእኔ ምንም ሸክም ሳይሆን ሁሉ ነገር በሚያስደንቅ ሁኔታ ደስ ብሎኝ አለፈ ማለት ነው። ሁለተኛው ላይ ነው እና ለምንድን ነው ሲል አንድ የማይሆኑትን አንዳንድ ነገሮች ሰማው። ምክንያቱም ድሮ እኔ ጌታን በተቀበልኩ ጊዜ አንድ ሰባኪ ጥሩ ከሰበከ ጥሩ ሰብካል ጌታ ባረከኝ ብለ አትነግረውም። ዘማሪም ከዘመረ አገልግሎ ማለት ነው አገልግሎ ዘማሪም ዘምሮ ወይ እንዴት ተባረኩ አትልም። በቃ እንደዚህ ካል በኢየሱስ ስም ብሎ ይገስጻል። ምክንያቱም ካደነከው ካመሰገንኮ ትዕቢት ይገባበታል። ትዕቢተኛ እንዳይሆን እንደዚሁ እንዳትል ይባላል። በዛ ነው
ናውን እሄ ገመድሩቷም ይሆን ይሆናል ተብሎ ሄርኩኝ መጀመሪያ በባህል ሚኒስቴር ሄርኩኝና ባህል ሚኒስቴር የነበሩ ዛን ጊዜ አንድ ከሶማሊያ የመጡ ነበሩ በኢትዮጵያ ውስጥ ይሄ የመደናነቅ የአፕሪሺየሽን ካልቸር አለ ወይ ብዬ ጠየኳቸው። እኔ አላቅም፣ እኔ ኢትዮጵያ ከሶማሌ ነው መጣው፣ ሶማሌዎች መካከል የለም፣ ለምን እንደሌለ አውቃለሁ፣ ግን ኢትዮጵያውን እኔ አላቅም። እና ይሄንን የሚያውቁት የዩኒቨርሲቲ ሰዎች ናቸው ብሎ አሉ። ከዛ ደግሞ ወደ ቤተ መንግስት ሄድኩኝና ፕሬዚደንት ግርማን ጠየኳቸው፣ ለመሆኑ በኢትዮጵያ ውስጥ የመደናነቅ የአፕሪሺየሽን ካልቸር አለ ወይ አልኳቸው። እንደ በደንብ ነው እንጂ አለ አሉ። እና የዲፕሎማቶች መልሰጡ። ከዛ ወደ ዩኒቨርሲቲ ሄድን። ከዛ በቃ አሁን ነገሩ ሲሪየስ መሆኑ ስለገባኝ አንድ አራት ሰዎች አምስት ሰዎች ተሰበሰ ጠራኋቸው፣ መጡ። ቁጭ ብለን ተነጋገር፣ ሁላቸውም ግሬስፉል ተቀበሉት። እና ምንድነው አሁን ይሄ ሪሰርች መደረግ ያለበት ተባለ። ወደ አዲስ አበባ ዩኒቨርሲቲ ሄደን ከስኩል ኦፍ ሳይኮሎጂ፣ ኢንስቲትዩት ኦፍ አንትሮፖሎጂ፣ ስኩል ኦፍ ሶሻል ሳይንስ፣ ስኩል ኦፍ ሊንግዊስቲክ እንደዚህ በቃ ወደ ስድስት ሰባት የሚሆኑ ፕሮፌሰሮች እንትን አደረግ፣ ብሬን ስቶርም አደረግ። ይሄ የለም ወይ በምድራችን ስንላቸው የለም አሉ። ለምን የለም? ምክንያቱም እኛ በፊውዳል ሲስተም ስር ስላደግ ፊውዳል ሲስተም ይህንን ኢንካሬጅ አደርግ እና ስለዚህ አልሆነም እንትን የለም ልምዱ የለንም አሉ። እና ታዲያ አሁን እናንተ እንደዚህ ብሎኛል የአዲስ አበባ ዩኒቨርሲቲ ፕሮፌሰሮች እንደዚህ ብሎኛል ብዬ በመድረክ ብናገር ምን ይባላል? አይ መናገር አትችልም አሉ። መጀመሪያ ሪሰርች መደረግ አለበት፣ ሪሰርች መደረግ አለበት። በቃ አሁን ወደዚያ ገባን። አምስት ጊዜ ተገናኘን። እጅግ በጣም ብዙ የሰራ ብዙ የለፋ ቼርፐርሰን የነበረ ዶክተር መሰሌ ኃይሌ የሚባል ወንድማችን ነው። ከዛ ለነዛ ፕሮፌሰሮች እንትን ገንዘብ ተከፍሏቸው ለሁለት ዓመት ሪሰርች ያደረጉ ፔፐር ሲያቀርቡ ከሁለት ዓመት በኋላ ነገሩ እውነትም የለም ተባለ። ኢትዮጵያውያን አንደናነቅም። አዎ አንደና እንደዚህ እናት ልጇን እንደ የኔ ቆንጆ የኔ ሸጋ ከምትሉ ሌላ ልጅ ስላክ ደግሞ እግዚአብሔር ይባርክ ከሚባሉ ሌላ በእንትን እንደዚህ አይነት ነገር የለም ተባለ። ከዛ በቃ ጀመርን። በእኔ እድሜ ያሉትን አንዳንድ እንትኖችን አፕሪሺየሽን ናሽናል አፕሪሺየሽን ዴይ ለማሳወጅ ነው። እኛ አሁን እዚያም እዚህም እጄ ጥቂቶችን እነዚህ የድሮ አባቶችን ጋብዣቸው፣ በቤታችሁ ለመሆኑ መደናነቅ እንትን ባህል አለ ወይ? ባለቤታችሁ ጥሩ ምግብ አዘጋጅቶ ሲያመጡላችሁ ወይም ደግሞ ጥሩ ልብስ ለብሶ በፊታችሁ ሲመላለሱ እንዴት ነው ምናምን ዝም አሉ። ምን ማለት ነው አልኳቸው። አንድ ወዳቸውን ማለት አይደለም፣ ነገር ግን ሙያ በልብ ነው። እንደዚህ ነገር እኛ እናደርግም አሉ። መናገሩ የለም የለም አሉ። ማድረግ አለብን ብለን ተስማማን ከቦርዱ ጋራ። ከዚህ ከቅን ኢትዮጵያ ቦርድ እንትን አደረግን ከነሱ ጋራ ይሄንን አገልግሎቱንም ማለት አስመዘገምን መንግስት ዘንድ። ከዛ ከትምህርት ቤት ብንጀምር ጥሩ ነው። ከኪንደር ጋርደን እስከ ዩኒቨርሲቲ ድረስ በናሽናል ከሪኩሌም ውስጥ ይሄ ገብቶ ህፃን ሲያጠፋ አጠፋው ብሎ ይቅርታ እንዲጠይቅ፣ ሲደረግለት ደግሞ ተደረገልኝ ብሎ እንዲያመሰግን። ከትምህርት ሚኒስቴርም ጋር ተነጋገርን። ትምህርት ሚኒስቴር በጣም ግሬስፉሊ ተቀበሉን። የተማሪዎችን ቀን በአመት አንድ ጊዜ እንድናደርግ ተወሰነ። ሜሞራንዱም ኦፍ አንደርስታንዲንግ ተፈራረም። በየትምህርት ቤቱ
46000 ትምህርት ቤቶች አሉ። 24 ሚሊዮን ተማሪዎች አሉ። 800000 አስተማሪዎች አሉ በአግሪቱ አተባለ። እና በየትምህርት ቤቱ ፕላዝማ ቴሌቪዥን እንዲገባ ተደረገ። እና ከዚህ ከአዲስ አበባ ስቴዲየም መልክቱ ተላለፈ ለተማሪ ተማሪ ለወላጆቹን ወላጅ ተማሪን ተማሪ አስተማሪን አስተማሪ ተማሪን እንደዚህ አይነት የመደናነቅ ባህል በመድሪቷ እንዲለመድ እንደዛ አደረን። መጀመሪያው አመት በሁለተኛው አመት ላይ ትንሽ ችግር መጣ። የሰመኑ ጦርነት ብዙ ትምህርት ቤቶች ወደሙ። ከዛ ደግሞ በአመቱ ደግሞ እንደገና ኮቪድ-19 መጣ። እሱም ደግሞ ትንሽ እንትንሱም ችግር ፈጠረ። ነገር ግን በሚሊኒየም አደረሽ አደረግ እና በአሁኑ ዘመን በአሁኑ አመት እግዚአብሔር ርቶን ተማሪዎችን አስተማሪዎችንና ወላጆችን ከየክፍለ ሀገሩ አምጥተን እዚህ በዩኒቨርሲቲ እንዲቆዩ ተደርጎ ተማሪ ለሀገር ሰላም፣ ተማሪ ለሀገር አንድነት፣ ተማሪ ለሀገር እድገት በሚል ርዕስ መምሪያ እንዲሰጣቸው ተደርጎ በዚህ አመት አከበርን ማለት ነው። ያ በጣም በተለየ ዘንድሮ ለየት የሚለው ከመላው ዓለም ከመላው ኢትዮጵያ የተውጣጡ ተማሪዎች ናቸው የተሳተፉት። አዲስ አበባ ከተማው ማለት ነው። አዲስ አበባ መጥተው ተከታታይ ጉብኝቶች ነበራቸው፣ ስልጠናዎች ነበራቸው፣ እርስ በርስ ትውውቅ ነበራቸው። ከወላጆች ጋር ነበር አንዳንዶቹ የመጡት፣ አስተማሪዎቻቸው ነበሩ። በጣም ብዙ ሰው ነው ያልተንቀሳቀሰው፣ ሞቢላይዝ የተደረገው። ይህንን ሁሉ አንዳንዶቹ በአውሮፕላን ነበረ ትኬት ልካችሁ ያስመጣችሁት። ይህንን ሁሉ ማድረግ ከባድ አይሆንም ዶክተር? እግዚአብሔር ረዳን። የኢትዮጵያ አየር መንገድ ትንሽ እርዳታ አደረገልን። ከውጭ ሀገርም ብዙዎች በእውነት ተነቃቁ እና በጣም ረዱ። እዚህም ያሉ ደግሞ ወገኖች ረዱ እና በዛ አይነት ነገሩ መደረግ ቻለ እንጂ ደግሞ የአዲስ አበባ ከተማ አስተዳደር ተማሪዎች ያደሩበትን እንደገና ከተማ የሚያዩበትን አውቶቡሶች የተለያዩትን ነገሮች ካቨር አድርጉ ረዱም ማለት ነው። እና ከዛ የተነሳ ብዙ እንትን ሳይፈጥርብን ነገሩ ተደረገ እንጂ ብዙ ሚሊዮን የሚቆጠር ገንዘብ ነው። በጣም የተማሪዎቹ የአንዳንዶቹን ጠጋብዬ እየሰማው ነበር የወጣቶቹን ምላሽ እንዴት አገኛችሁት? ምን ተሰማቸው ወጣቶቹ? በጣም የሚያስደንቅ አንዳንድ ነገሮችን ሲናገሩ በጣም በጣም መልካም ነው ብሎ በተለያየ ቋንቋ ሲመሰክሩ አየው። ግን በጣም ከሁሉ በላይ ያስደንቀኝና በልቤ የቀረው አንዲት ልጅ ከጎንደር የመጣች ምን አለች? እኔ የሚገርመኝ አለች፣ ሰው ከመሬት ተነስቶ በደመና ላይ በርሁ ከዛ ወርዶ በምድር ላይ ሲጣላና ሲገዳደል ይገርመኛል አለች። በጣም የሚያስደንቅ ማስተዋል። ሰው ከምድር ላይ ተነስቶ ደመና መሳፈፍ ችሎ በዛ ከፍታ ላይ እየሄደ ከዛ ተመልሶ መጥቶ ሲጣላ ሲገዳደል ይገርመኛል አለች። እና በጣም እንደዚህ አይነት ትልቅ መነቃቃት መጥቷል። አስተማሪዎችም ከየቦታው የመጡ ይሄንን ነገር ለመቀጠል በቃ እያንዳንዳቸው ኃላፊነትን ይዘው ሄደዋል። እና ስለዚህ እንቀጥላለን። እንግዲህ በዚህ በሚመጣው አመት በምን አይነት መልክ እንደምናደርግ ገና አልወሰንም፣ ግን ይቀጥላል ምድሪቷን በሙሉ እስክደርስ ድረስ። ከዛ ደግሞ ወደ ትላልቆቹም እንሄዳለን፣ ወደ ናሽናል አፕሪሺዬሽን ዴይ እሱንም ደግሞ እናመጣለን። አሁን ከተማሪዎቹ እንትን ካልን በኋላ እነዚህ
ሙያ በልብ ነው የሚሉ እነሱም ደግሞ አባቶቻችን እናስቀይራለን ከዛ አልፎ እንትንስ ኪያደርጉ ድረስ እኔ ይሄ ቤቴ ነው አንቺ ባለቤቴ ነሽ አንተ ባለቤቴ ነህ ተባብሎ እስክደናነቁ ድረስ ያን ነገር አንለቅ ማንተው አንተው በጣም ደስ ይላል። አንድ አገልጋይ ገጠመውን አስታወሱኝ ትንሽ ፈገግ እንድንል ብዬ ነው። ከኢትዮጵያ ከአዲስ አበባ ወጣ ብለው አገልግሎት ላይ ሆነው ነው እና ከኢትዮጵያ ውጭ የመጣ አገልጋይ ደውሎ ባለቤቱን አውርቶ ጨረሰ እና ደውል አንተም አለው እና ደውላ አወራት። ትንሽ ደቂቃ ወስዶ ያው ቤት እንዴት ነው ልጆቹ ደናቸው ብሎ ሊዘጋ ሲል እንዳትዘጋ ወድሻለሁ በላት አለው። ይሄ ከባህር ማዶ የመጣው እና አትረብሸኝ አይነት እንደዚህ እያለ ስልኩን ያወራል። ወድሻለሁ በላት ይለዋል ደጋግሞ እና ጫኗ በዚህ ጋር ሲበዛ ሊዘጋ ሲል ወድሻለሁ አለና እንዳትደነግጪ አለ። አይ እዚህ አይነት ነገር አለ ያልተለመደ ነው። አንድ ጊዜ አንድ አባት እዛ ይሄንን ነገር ተነጋገርንና ስትገቡ አሁን ዛሬ ቤት ስትገቡ ለሚስቶቻችሁ በጣም ነው የምወድሽ ብላችሁ ንገሯቸው እና ነገ ስትመጡ ትነግሩኛላችሁ አልኳቸው። ከዛ በኋላ ሄዱ እና ከዛ በነጋታ ሲመጡ አንዱ አባት ምን አሉ፣ እኔ ጨነቀኝ ከዚህ ከመውጣት በፊት አሉ ገና ከደረሽ ወደዚያ በቃ በስንቱ ጭንቅ ወደ ቤት ደረ እያንኳኳሉ ትመጣ ወድሻለ ምነካ ምን ተፈጠረ ዛሬ ካረጀን በኋላ ያው ምናምን አለች ምናምን አሉ። እና አው ያልተለመደ ነው ለእኛ አሁን ውጭ ለምንኖር እንግዲህ ለብዙዎቹ አይሆፕ ውጭ ላሉት ወድሻለሁ አለ ማለት ጥሩ እንትን ሲታይ በጣም ጥሩ ነው፣ ጥሩ ለብሰሻል፣ ጥሩ ምግብ ነው፣ ቴንኪው አለ ማለት ይሄ ራሱ በደል ነው ማለት። ምክንያቱም ዝም ብሎ ተቀብሎ ዝም ማለት ትክክል አይደለም። እና ስለዚህ በኢትዮጵያ ውስጥ ሌላም ብታደርግላቸው ምናምን ሰዎች ታንኪው አይሉም፣ ከነጭራሹ ይዞ ይጠፋሉ። ምክንያቱም የለማ ባህሉ። እና ስለዚህ ከትምህርት ቤት መጀመር አለበት። አሁን በግድ በምድርቷ ይሄ መሆን አለበት። ምክንያቱም ሴቶችን የሚያነቃቃቸው እወድሻለሁ የሚል ቃል ከባላቸው ሲሰሙ፣ የምሰሪው ነገር በጣም መልካም ነው ደስ ያሰኘኛል ብለው ሲያመሰግኑ፣ ያን የማደርግ ባል ሚስቱን እየገደለ ነው። እና ብዙዎች የኢትዮጵያ ወንዶች ምን እያደረጉ ነው? ሚስቶቻቸውን እየገደሉ ከሞቱ ሴቶች ጋር ይተኛሉ። እንደዚህ አይነቱ ነገር ከምድርቷ የሚወገደው ይሄንን ቋንቋ ሲለምዱ። ምናልባት ሚዲያውን የሸፈነውን ነገር ዶክተር ስንመለከት በአብዛኛው ይሄ ኔጌቲቭ የምንለው አሉታዊው ንግግር ይመስለኛል። በፖለቲካውም በሃይማኖት ጉዳይም በቤተ እምነት በአጥቢያ በተለያዩ ጉዳዮች ላይ ስንመለከት አንድ ሰው ለምሳሌ ጥሩ ነገር አድርጎ አፕሪሼት ያላረግነው ሰው ምናልባት አንድ ቀን ትንሽ ስህተት ወይ የሆነ ነገር ካደረገ ድምፁ እዛ ጋ የጎላ ይሆናል። ይሄ ከዚህ መሰረት የተነሳ ሊሆን ይችላል። ሰው እንደ ሰው መቀበል አለብን። ሰውን አፕሪሼት ብናደርግ፣ ዛሬ ብናደንቀው ነገ እንትን ልናደርገው እንችላለን። ማለት ልናስከፋም ልንከፋም እንችላለን። ነገር ግን በምንም አይነት አእምሮ ያለው ሰው ለሰው ጤና ለሰው ህይወት የምጠነቀቅ ሰው የምስጋና ቃል ከአፉ መጥፋት የለበትም። እኔ ምክንያት ፈልጌ አንድ ሁለት ሶስት አራት ጊዜ ባለቤቴን ታንኪዩ ሳልል ከዋልኩኝ በጣም እኔ ራሴ ይደብረኛል። ይሄ እንትን ነው። እና ስለዚህ ሰዎችን በቃ ታንኪዩ ማለት
አመሰግናለሁ ማለት መማር አለበት የኢትዮጵያ ህዝብ። ይሄ የኔ ሙያ በልብ ነው የሚባለውን ይሄ ቅዠት ነው መተው አለበት። እና እኛ ምን አለ አብረን ዋጋ ብዙ ዋጋ ለምትከፍልልን ምስቶቻችን እና በጣም ድንቅ ምግብ ድንቅ ኑሮ ድንቅ እንደዚህ ብዙ ነገር ምክንያት ፈልገን ብናደንቃቸው ምንድነው ችግሩ? እና የዚህ አይነት ነገር አለ። እግዚአብሔር ይረዳናል። እንግዲህ ምድርቷን ትፈወሳለች ብዬ ነው የማምነው። እግዚአብሔር መልካም ነው። ወደ መጨረሻው ሀሳቤ መጥቻለሁ ዶክተር። በተለይ ባህልንና ክርስትናን አያይዘን አንድ ሁለት ሀሳቦችን ብናነሳ ብዬ ነው ይህንን ሀሳብ የምሰጠው። ያው እንደሚያውቁት ሀገራችን በተለይ ይሄ የብሔርተኝነት ጉዳይ ምናምን እንደሱ አይነት ሀሳቦች በጣም ጽንፍ የረገጡበት ስለሆነ ከዛ የተነሳ በቤተክርስቲያንም አካባቢ ይሄ ጉዳይ አለና በተለያዩ ጎራዎች ይነገራል። ለምሳሌ አንዳንዶች በቃ ይሄ መነሳትም የለበትም የሚሉ ሰዎች አሉ። በሌላ በኩል ደግሞ አንዳንዶች ሲገኙ ወንጌሌን እስካልነካብኝ ድረስ ባህሌን ማንጸባረቅ ለምንድን ነው ችግር የሚሆነው የሚሉ ሰዎች ይነሳሉ። አንዳንዶች ስለ ማንነታቸው ሲጠየቁ ኢትዮጵያዊነቴን መቀበል ከቻልኩ ከኢትዮጵያዊነቴ ደግሞ የተገኘሁበትን ማህበረሰብ ለምሳሌ ብሔር ባንጸባርቅ ምንድን ነው ችግሩ የሚል ሀሳብ ያነሳሉ። ወንጌሌን እስካልሸፈነብኝ ድረስ፣ ክርስቶስን መግለጥ እስካልከለከለኝ ድረስ በቋንቋዬ ብዘምር፣ ቋንቋዬን ብገልጽ ብለው ያነሳሉ። ይህንን ማነሳሉት በተለይ መስከረም ላይ በሀገር አቀፍ ደረጃ ሁሉም ብሔሮች ላይ አዲስ ዓመት ይከበራል። የተለያዩ ብሔራዊ ባህላዊ ክብረ በዓሎች አሉ። እዛ ውስጥ ወንጌል አማኙ ወንጌሌን ሳይጥል መሳተፍ ፍላጎት አለኝ የሚል ይነሳል። በዛ መካከል የእርሶን እይታ አስቤ ፈልጌ ነው ዶክተር። ሰው ቋንቋውን መርጦ አይደለም፣ ብሔሩ መርጦ አይደለም፣ እግዚአብሔር ነው እንደዚያ ያደረገው። አሁን በኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አሉ እና ይሄ ብሔር ብሔረሰብ ብያያዝ ቋንቋው እንዳለሁ ነው ብያያዝ ብተቃቀፍ እንደ አበባ ነው። የሰሜኑ፣ የደቡቡ፣ የምስራቁ፣ የምዕራቡ እንደ አበባ ሆኖ አገሪቷን ያሳምራታል። ቋንቋ ኃጢአት አይደለም። ከሌላ ጎሳ ከሌላ ብሔር መወለድ ኃጢአት አይደለም። ነገር ግን ኃጢአት የሚሆነው ብሔር ከእግዚአብሔር ነው። ብሔርተኝነት ከሰይጣን ነው። ዘር ከእግዚአብሔር ነው። ዘረኝነት ከሰይጣን ነው። ስለዚህ የማንንም ብሔር የማንንም ቋንቋ ማንም ቋንቋውን ማክበር ምንም ችግር የለውም። ነገር ግን የኔን ቋንቋ ብዬ የሌላው መናቅ ራሱ ኃጢአት ነው፣ በደል ነው ማለት እንትን ነው። እና ስለዚህ ምንድን ነው አሁን የሚያስፈልገው በኢትዮጵያ ውስጥ እንደዚህ አይነቱ ነገር አለ። ክርስቲያን እኔ አሁን ከኦሮሞ ቤተሰብ ነው የምመጣው። ኦሮምኛ እኔ ጸልዬም አይደለ ፈልጌም አይደለም፣ ሌሎቹም ቢፈልጉ መርጦ አይደለም። ሁላቸውም ቢመርጡ ሁላቸውም ኦሮሞዎች ይሆኑ ነበር። በምርጫ ቢሆን እንደዛ ይመርጡ ነበር። ግን አሁን ምንም ማድረግ አይቻልም። ስለዚህ እንዳሉ መቀበል አለበት እና ምንድን ነው እያንዳንዱን ሰው ከሰውነቱ ነው እንጂ ከቋንቋው መገመት ሰውየው ማየት በደል ነው። እና ስለዚህ ቋንቋ የምናመልክ አይደለም። ቋንቋ የኮሚኒኬሽን መሳሪያ ነው። ከዛ ውጭ አሁን በኢትዮጵያውያን የምጣሉበት ቋንቋ እዚህ ይሄው አማራ ካልሆነ ኦሮምኛ ካልሆነ ያከንተና ካልሆነ የምለው ከኢትዮጵያ ዳር ድንበር ከወጡ አንድ ብርጭቆ ውሃ ሊገዙበት አይችሉ። ሁሉን ነገር ረስቶ አዲስ ቋንቋ መማር አለባቸው። ምክንያቱም ቋንቋ እንትን ነው፣ የመገናኛ መግባቢያ ነው። እና ስለዚህ እኔ አንድ የማው ሁላቸውም ኢትዮጵያ ውስጥ ያሉ ቋንቋቸውን ያክብሩ። ነገር ግን አንድ ነገር አለ። አንዱ የሚለው ምንድን ነው? ማንም ኢትዮጵያዊ በኢትዮጵያ ውስጥ በአስተርጓሚ መናገር የለበትም። ሰሜን ሄዶ፣ ደቡብ ሄዶ፣ ምስራቅ ሄዶ፣ ምዕራብ ሄዶ
መናገር አለበት መስራት መቻል አለበት ኮሙኒኬት ማድረግ መቻል አለበት እና ያ ካደረገ ያ መሆን አለበት ሌላ ደግሞ ማንም ኢትዮጵያዊ ይሄ አንደኛ ክብለ ዘመን ስለሆነ ወደ ውጭ አገር ወጥቶ ልጆቻችን የምናገሩበት ኢንተርናሽናል የሆነ አንድ ቋንቋ አትሊስት ቢያንስ አንድ ቋንቋ ማወቅ አለባቸው እና ስለዚህ አንድ ተማሪ ወላጆች አእምሮ ያላቸው ሶስት ቋንቋ ልጆቻቸውን ቢያስተምሩ አንደኛ የተወለዱበት ሁለተኛ የኢትዮጵያ ናሽናል ላንጉዌጅ ሶስተኛ ኢንተርናሽናል የሆነ ውጭ አገር ሄዶ የምናገሩበት አሁን በጣም እንትን የሚያደርገው እኔ የምጠላው በኢትዮጵያ ውስጥ ይሄ የመንደር ፖለቲካ የምለው የክልል ፖለቲካ ነው። የክልል ፖለቲካ ምንድን ነው? በቃ አንተ እዚህ ቋንቋ እንተማር እዚህ ነው ያ የሚባል ይሄ አንደኛው ክፍለ ዘመን ግሎባላይዜሽን ዘመን ነው። እና ልጅህን እንዴት አርግ ስለ ክልል ታስተምራለ ስለ ራስህ እንዴት ታስተምራለ? ምክንያቱም ለራስህ ብቻ መኖር አትችልም። ውጭ አገር ወዴ ከሌሎች ጋር መወዳደር አለበት። አሁን ኢትዮጵያውያን ስለ ክልል መጣላት አለባቸው? ከቻይና ጨርቅ እየገዙ እዚህ ደግሞ እዚህ ይጣላሉ። ይሄ መርገም ነው። እና ስለዚህ አሁንኛ ክልል አይደለም የክልል ፖለቲካ አይደለም የሚያስፈልገን፣ አሁን የአገር ፖለቲካ ነው የሚያስፈልገን። የአገር ፖለቲካ ኢትዮጵያን አንድ የሚያደርግ ሁላችንም ተስማምተን ይሄ የአስራ አንዱ የምክክር ኮሚሽን የሚሰራው ስራ እኔ እግዚአብሔርን የማመሰግንበት አንዱ ስራ ነው። እነሱ እንትን በሚሉበት ጊዜ ስለ ቋንቋ የሚነኩ ይመስለኛል አትሊስት። ምክንያቱም ይሄ የውይይቱ አንዱ አካል ስለሆነ እና ናሽናሊ አንድ ላይ እንዴት እንደምኑ ልጆቻችን ከእርስ በርስ ዚቹ ጋር ከሚጣሉ መድረክ ማዘጋጀታል ብል ልጆቻችን ከቻይናዎቹ ጋር ከጃፓኖቹ ከአውሮፓውያኖቹ ጋር የምወዳደሩበት ቋንቋ የምወዳደሩበት ችሎታ እንጂ እዚቹ የጎረቤትን ጉዳይ እያወሩ እዚሁ እንዲኖሩ እዚሁ እንዲሞቱ ይሄ ትክክልም አይደለም፣ ዘመኑም አይደለም። እና ስለዚህ ቋንቋችሁን አክብሩ፣ ጥሩ ነው። ከቋንቋችሁ የተነሳ ግን አንድ ሰው ከጠላችሁ፣ አንድን ሰው ከናቃችሁ እናንተ በጌታ ትናቃላችሁ፣ ቋንቋን በሰጣቸው ጌታ። እና በቋንቋ ሰው የፈለገውን ቋንቋ ብናገር ምን ችግር አለው? ምንም ችግር የለውም። በቋንቋ ብግባባ በቋንቋ ቢሰራ ጥሩ ነው። ነገር ግን ኢትዮጵያ የአስተርጓሚዎች ምድር መሆን የለባትም፣ እንደ ባቢሎን መሆን የለባትም። አንድ ጊዜ አንድ ቦታ ለአገልግሎት እንደሄድ ኢትዮጵያ ውስጥ ነው፣ ይህን ሶስት ሰዓት በእግር ሄደን ከዛ በኋላ ህዝቡ መጥቶ ተሰብስበዋል እና መናገር ጀመርኩ። ስናገር አራት ሰዎች ቆሙ። ምንድናቸው እነዚህ አልኳቸው። አስተርጓሚዎች ናቸው አሉ። እርሶ ሲናገሩ አራት ቦታ ይተረጉማል። ከዛ በኋላ መናገር ጀመርኩ። ያኛው ጀመረ እንዴት በቃ ድምፁ ያለ እየቀጠለ እኔ ሳላውቅ የእኔ ተራ ደረሰ። እኔ ምን እንደተናገርኩ ረሳለሁ። ምክንያቱም አምስተኛ ሰው ነው ጥርሶ፣ አምስተኛ ሰው አራት ሰው ጋር እርሶ እስኪመለሳል። ምንድነው ያልኩ ብዬ ተቃሉ የዝም ብዬ ፈጥሬ መናገር ጀመርኩ። የዚህ አይነት ነገር ይሄ መርገም ነው። እና ስለዚህ ይኸው ማንም ኢትዮጵያዊ ከየት ይሁን ከሐመር ባኮ ይምጣ ከዛ ከአፋር ይምጣ ከሶማሊላንድ ይምጣ ከገምቤላ ይምጣ ከሁሉ ቦታ የትም ቦታ ሄዶ መስራት መቻል አለበት። ሁሉም ቋንቋውን ያክብር፣ ሁሉም በቋንቋ ይናገር። ነገር ግን ማንም ኢትዮጵያዊ እንደ ደንቆሮ እየዞረ በአስተርጓሚ መናገር የለበትም።
መማር አለብን አንድ ናሽናል የሆነ ቋንቋ ያስፈልገናል እና ልጆቻችን እሱ መማር አለባቸው እንደገና ደግሞ ኢንተርናሽናል የሆነ እንደ እንግሊዝኛ ይሁን ፈረንሳይኛ ይሁን ቻይንኛ በጣም አሁን ፖፑላር ነው በጣም የትኛው ቻይንኛ ቻይንኛ ናታንዛብ እሺ እሺ ተመልሻለሁ ዶክተር ታለ ግን ይሄንን ነገር መማር አለባቸው በምንም አይነት ምክንያቱም በኢትዮጵያ ኢኮኖሚ በኢትዮጵያ ኑሮ ለወደፊት መኖር ከዓለም ጋር ሳንወዳደር መኖር አይቻል ስለዚህ ቋንቋ ደግሞ በጣም ኢምፖርታንት ነው ስለዚህ ኢትዮጵያውያን ልጆቻችን በተለይ ልጆቻችን በክልል ሜንታሊቲ በክልል መርዝ ተመርዘው በክልል እንዳይቀሩ እንዳይሞቱ ይሄንን ነገር ወላጆች አስበው ልጆቻቸው አትሊስት በአሁኑ ጊዜ በኢንተርናሽናል የታወቀው እንግሊዝኛ ነው እና በሀገሪቷ የሚስማማ የምናገሩበት እና በየቦታ በየክፍሉ የምናነጋገርበት አማርኛ ነው እንደገና በቃ ሌላ ደግሞ የየራሳችን የተወለድንበት ደግሞ የተወለድንበት ህዝቡ ደግሞ የፈለገውን ነገር እኛ በኢትዮጵያ ናሽናል ላንጉዌጅ ይሄንን እናደርጋለን ብለው እነሱ ይወስኑ ነገር ግን የትኛውም ቢሆን ኢትዮጵያውያን አንድ ቋንቋ መናገር አለባቸው ምክንያቱም ያለበለዚያ ኑሮ አይደለም በቃ ሁልጊዜ ባዕድ ሁልጊዜ ባስተርጓሚ እንደዛ እንዳይሆን በንቃቄ ይደረግ ነው በጣም አመሰግናለሁ ዶክተር በጣም ከውድ ጊዜ ላይ ነው ያስኮት ሰሞኑን ሁሉ ተከታታይ መርሃ ግብሮች ነበሩት የመጡበት በኃላፊነት ደረጃ ከነገ በኋላም ደግሞ መንገደኛ ነዎት እና በመሐከል ላይ በድካም ሰዓት ነው ገብቼ እንግዲህ ይሄን የመሰለ ቆይታ ጥሩ ቆይታ ለኔም ለተመልካቾች የሚሰጡኝና እጅግ አርጋ ያመሰግናለሁ ጥያቄ ስላለቀ በመጨረሻ ሚሉን ነገር ካለ መልእክት እድሉን ለርሶ ለተው ዶክተር ያንተ ጥያቄ ካለቀ ዓለም ተፈወሰ ሌላ ለም ጥያቄ ሌላ ይፈጥራሉ አይ በልቦ ቀረ ይሄ ግን ቢተላለፍ ጥሩ ነው ሚሉት ነገር አይጠፋም ይሄ ነው ለዚህ ለወንድማችን ለኪያ ቶክ ሾው እግዚአብሔርን እጅግ አድርጌ አመሰግናለሁ ለሁላችሁ ለምትከታተሉት 2017 ህይወታችሁን ቤታችሁን ትዳራችሁን ኑሯችሁን የእስራኤል ቅዱስ እግዚአብሔር ይገናኛችሁ ባላችሁበት ቦታ ፈውሱን በእናንተ ላይ ያድርግ ስራውን በቤታችሁ ይስራ ቀና ያድርጋችሁ ቀና የምትሉበት አመት ቀና የምትሉበት ዘመን እግዚአብሔር ያድርግላችሁ ህይወታችሁን ኑሯችሁን ይባርክ እና ወንድሜንም በጣም እወደዋለሁ እናንተንም በጣም በጣም እወዳችኋለሁ ምክንያቱም ፍቅር የእግዚአብሔር ነው ማለቂያ ስለሌለው ሁላችሁን እወዳችኋለሁ የእስራኤል አባት እግዚአብሔር ይባርካችሁ ተባረኩ በጣም አመሰግናለሁ ዶክተር ስትከታተሉ የቆያችሁት ኪያ ሾው ነው እንግዲህ ከዶክተር ቶሎሳ ጉዲና ጋር ያደረግነው ቆይታ ይመስል ነበር በቆይታችን ብዙ ሐሳብ አንስተናል እንደተጠቀማችሁበት እንደተባረካችሁበት እንደተጽናናችሁበት ተስፋ አደርጋለሁ ሐሳባችሁን ኮሜንታችሁን ስክሪኑ ላይ ባለው አድራሻ እንደገና በኮሜንት መስጫውም ላይ ልታካፍሉ ትችላላችሁ በተከታታይ እንግዲህ የአዲስ አመትን በዓል ምክንያት በማድረግ አዲሱን አመት ምክንያት በማድረግ ነው ተከታታይ ፕሮግራም ወደ እናንተ ያመጣን የነበረው ወደ መደበኛ መራግብራችን ደግሞ በቀጣይ የምንመለስ ይሆናል ማክሰኞ ኤክሌሲያ ሚዲያን ሰብስክራይብ በማድረግ ኪያሾና ሌሎች በኤክሌሲያ ሚዲያ የሚተላለፉ ፕሮግራሞች እንዲደርሷችሁ ሰብስክራይብ አድርጉ የደወል ምልክቱን መጫን አትርሱ ከአገልግሎታችን ጋር አብራችሁ መግባት ከፈለጋችሁ ስክሪን ያለውን አድራሻ በመጠቀም ድጋፋችሁን ፍቅራችሁን ልታሳዩ ትችላላችሁ መልካም ጊዜ አቤት አደለ ኪያ ነኝ መልካም ጊዜ ይሆንላችሁ